إنه أبا خليفة. مرحبا. شبيه رجل البرية. يا مرحبا. يا أهلا وسهلا. حياك الله يا أبا خليفة. ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላም ናቸው? ይበያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ መጀመሪያ ላይ አዳምጣችሁ የገባችሁት ቪዲዮ አለና እውነቴን ነው የምላችሁ፣ በጣም ያሳዝናል፣ በጣም ያሳዝናል። ብዙ ሰዎች እንግዲህ በደላላ በጣም ብዙ ነገሮችን እየተሸወዱ ነው። በጣም በቃ ወጣቶች ወንድሞቻችን ብር እየከፈሉ ስራ እናገኛለን በማለት እንግዲህ ወደ ዱባይ በጣም ብዙ ስቃይ እየደረሰባቸው ነው። እባካችሁን የምሬን ነው፣ የሚያስተምር ቪዲዮ ስታገኙ ለነሱ ሼር አድርጉላቸው፣ ሼር ምናምን አድርጉላቸው ለምታውቁት ሰዎች ማለት ነው። እና ምክንያቱም ያንን ቪዲዮ ኢቨን ቢያንስ ቢሰሙ ወይ ከሀገር መውጣት ሀሳባቸውን ይቀይራሉ። እና አብዛኛው ወንድሞቻችን እንሰራለን በቃ እዛ ሄደው አግኝተው ሰርተው የሚያገኙ ነው የሚመስላቸው። ግን እነሱ እዛ አስበው የሚመጡትና እዚህ ዱባይ ላይ የሚገጥማቸው ሌላ ነው። ማንም ሰው ደላላ ደግሞ ይሄን ያህል አምኖ ባይመጣ ጥሩ ነው ብዬ አስባለሁ። ደላሎች አሁን ላይ እናቴ አይደለም ስራ ሊያስቀጥሩ እነሱ የሰውንም ህይወት ሸጠው ብር ቢያገኙ ደስ ይላቸዋል። እና ለብር ሲሉ በጣም ብዙ ነገር ያደርጋሉ። በጣም ብዙ ወንድሞቻችን እንግዲህ ዱባይ ላይ ስራ ይሄን ትሰራላችሁ፣ ይሄንን ነው የምትሰሩት፣ የተሻለ ስራ ነው፣ በቃ በእንደዚህ አይነት ዋጋ ይካፈላችኋል ነው እየተባሉ በጣም ብዙ ችግር ውስጥ እየገቡ ነው። እውነት ለመናገር እና ያሳዝናል። እውነት በጣም ነው የሚያሳዝነው። አሁን በዚህን ሳምንት ውስጥ ራሱ ብዙ ወንድሞቻችን በጣም ብዙ መከራ ደርሶባቸዋል። በጣም ብዙ ነገር ነው የገጠማቸው። ያሳዝናል። ህይወታቸውን እስከ ማጥፋት እስከ በጣም ብዙ ነገር በቃ አይምሯቸው ውስጥ እንትን እያሉ እና እንግዲህ ዱባይ እውነቴን ነው ሲመጡ ደህና ስራ የሚሰሩ ነው የሚመስላቸው። እዛ ደግሞ ሲደርሱ በጣም ብዙ ነገር እየገጠማቸው የማያስቡት ስራ ነው፣ ያልጠበቁት ስራ ነው። እውነቴን ነው የምላቸው። ህንፃ ለመስራት ፎቅ ቆፍሮ ለመስራት እኮ ሀገራችንም አለም ችግር አለው። ተቀጥራችሁ ብትሰሩ አዋራ ለመጠጣት በዛ ላይ ሙቀት፣ በዛ ላይ ስንት ነገር አለ። ፈጣሪ ከነሱ ጋር ይሁን እግዚአብሔርን። እዛ ዱባይ ራሱ የሚሰሩ በጣም ብዙ ልጆች አሉ። እግዚአብሔር ከእናንተ ጋር ይሁን። በጣም የሚያሳዝነው እውነት ለመናገር በጣም ያሳዝናል። በጣም ብዙ ድካም አለ። ብዙ እንዴ ከሙቀት የተነሳ ራሱ እኮ ወንድሞቻችን እየወደቁ ነው። እውነት ያሳዝናል እግዚአብሔር። እና እባካችሁ አትሸወዱ ወንድሞቻችን። እና በዚህ አጋጣሚ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ የሉሊቱንም ቤተሰብን ተቀላቀሉ። ላይክ እያደረጋችሁልኝ ቻናሌን ላይክ ስታደርጉልኝ ለእኔ ስለሚጠቅመኝ ማለት ነው። እውነቴን ነው። እናንተ ምንም ላይ ጠቀም ይችላል፣ ለእኔ ግን ለቻናሌ ይጠቅመኛል። እና ላይክ አድርጉ እህቶቼ። ሁላችሁም ያላችሁበት ሰላማችሁ ይብዛት ይበልልኝ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። እባካችሁ ወንድሞቼ እንደዚህ አይነት እርምጃ ባትወስዱ መልካም ይሆናሉ። በራሳችሁ ላይ በህይወታችሁ ላይ አትፍረዱ። ደላሎች እንደሆነ አሁን ላይ አይታመኑ። ማናቸውም ሰው በቃ ማንም ደላላ አሁን ላይ ብር ብቻ ነው የሚፈልገው። ብዙ ወጣቶች ያሳዝናል። በተለይ ወንድሞቻችን ላይ ዱባይ ላይ ብዙ ወንድሞቻችን እየተሰቃዩ ነው። እና እውነት በጣም የሚያሳዝነው እና በቀጣይ ቪዲዮ እስከመጣላችሁ መልካም ቆይታ ይሆንላችሁ። ሰላማችሁ ብዝት ይበልልኝ።